ዛሬ በድዋይ ማራቶን በተደረገው ድድር ኢትዮጵያን አትሌቶች በወንዶች ምድብንም ጣልቃ ሳያስገቡ ከአንደኛ እስከ 12ኛ ወጡ። በርቀቱ ከፍተኛ ግምት አግኝቶ የነበረው ቀነኒሳ በቀለ በጉዳት ምክንያት ውድድሩን አቋርጦ ሲወጣ የ21 አመቱ ለሚ ብርሃኑ አንደኛ በመውጣት ከ4 ሚሊዮን ብር በላይ ተሸልሟል። ለሚ ርቀቱን ለፈጸም 2 ሰዓት ከ05 28 ሲፈጅበት ለሊሳ ደሲሳ 2 ሰዓት ከ05 5 ለድሪባ ሮቤ 2 ሰዓት ከ06 ከ06 ሁለተኛና ሶስተኛ ወጥቷል። ከአራተኛ እስከ 12ኛ ኢትዮጵያን አትሌቶች ተከታትለው ገብቷል። በሴቶቹ የበርሊን ዓለም ሻምፒዮና በማራቶን ናስ ሜዳሊያ ባለቤቷ አሰለፈች መርጊያ አሸንፋለች። አሰለፈች ርቀቱን ለመጨረስ 2 ሰዓት ከ20 ከ02 ሲፈጅባት ግሊድ ኪፕሮና ሉሲ ካቡ ከኬንያ ሁለተኛና ሶስተኛ ወጥቷል። ሹሬ ደምሴ፣ አብሩ ከበደ፣ ሙሉ ሰበቋ፣ ታደለች በቀለ ከአራተኛ እስከ ሰባተኛ ወጥቷል። በሴቶች ምድብ ኢትዮጵያን አትሌቶች ዘንድሮን ጨምሮ ለ9ኛ ጊዜ ማንም ጣልቃ ሳያስገቡ በተከታታይ ጊዜ ማሸነፋቸው ነው።